ሰላም ጤና ይስጥልኝ ያዋጭ ቤተሰቦች የህብረት ስራ ማህበራችን ወቅታዊ ዜና ይዘንልዎ ቀርበናል። አዋጭ የገንዘብ ቁጠባና ብድር መሰረታዊ የህብረት ስራ ማህበር ጠቅላላ ሰራተኞችን የህብረት ስራ ማህበሩ የደንብ ልብስ አለበሰ። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር በ2014 ዓመተ ምህረት በህብረት ስራ ማህበሩ 15ኛ ዓመት የመስረታ ዋዜማ ላይ ለሰራተኞቹ የደንብ ልብስ አዘጋጀ። ይህ የደንብ ልብስ አዋጭን ከማስተዋወቅ የስራ ስነ ምግባርን ከመጠበቅ የአዋጭን መገለጫ ምልክቶች በአባላትና በማህበረሰቡ ዘንድ ይበልጥ ለማስረጽ እንዲሁም ከአባላት ጋር ያለንን ግንኙነት ቀላል ከማድረግ አንጻር በዋናው ጽህፈት ቤትና በሁሉም ቅርንጫፍ ቢሮዎች ለሚገኙ ጠቅላላ ሰራተኞች የደንብ ልብስ አዘጋጅቷል። አዋጭ የዛሬ 15 ዓመት ሲመሰረት ምንም አይነት ቅጥር ሰራተኛ ያልነበረው እና በጎ ፈቃደኛ በሆኑ የኮሚቴ አባላት ብቻ ሲመራ የነበረ የህብረት ስራ ማህበር እንደሆነ ይታወቃል። አሁን ላይ በከፍተኛ እድገት ጎዳና በመገስገስ እዚህ ደረጃ ላይ ደርሶ ከ170 በላይ የሆኑ ሰራተኞችን በመቅጠር የደንብ ልብስ ሲያለብስ ማየታቸው እጅግ ከፍተኛ የደስታ ስሜት እንደፈጠረባቸው የአዋጭ ምክትል ዋና ስራ አስኪያጅ የኦፕሬሽን መምሪያ ኃላፊ ወይዘሮ መቅደስ ኃይሉ ገልጸዋል። እንደ ተቋም ሲታየው በዚህ 15 ዓመት ውስጥ ትልቅ የህብረት ስራ ማህበሩ የእድገት እርምጃ እየተጓዘ የመጣበት ጊዜ ነው። ዛሬ ላይ 175 ሰራተኞች ያሉት ህብረት ስራ ማህበራችን የአባላታችን ቁጥር በዛው ልክ የጨመረበት ሁኔታ አለ። ያንን ስታይ ህብረት ስራ ማህበሩ እያደገ ያለ ገና ደግሞ የሚያድግ በተያያዘም ህብረት ስራ ማህበሩ የራሱን የደንብ ልብስ በማዘጋጀት ሰራተኞችን ማልበሱ በሰራተኞች ላይ ከሚፈጥረው የስራ ተነሳሽነት ባሻገር አዋጭን በህብረተሰቡ ውስጥ ከማስረጽ አኳያ ከፍተኛ ሚና እንዳለው የህብረት ስራ ማህበራችን የሰው ኃይል አስተዳደር አቶ አብይ በሻ ገልጸዋል። ለህብረት ስራ ማህበሩ ከፍተኛ ጠቀሜታ አለው። ብራንድ በመገንባት አቅጣጫ፣ የቡድን ስሜት በመፍጠር በሰራተኛው መካከል የቡድን ስሜት በመፍጠር አቅጣጫ፣ እንደዚሁም ደግሞ ለአባላትም ሰራተኞችን በቀላሉ ለመለየት፣ እንደዚሁም አባላት በማህበራቸው መተማመን በመፍጠር አቅጣጫ እና ሰራተኛውም ደግሞ ለልብስ የሚያወጣውን ወጪን በመቀነስ ደረጃ ለሰራተኛው ጠቀሜታ አለው። ሁሉም በስራው ላይ የማተኮር የአንድ አላማ ለአንድ አላማ የተሰለፈ ህዝብ የመሆን እንደዚህ የመሳሰሉትን ጠቀሜታዎች አሉት። ውድ የህብረት ስራ ማህበራችን አባላት እንዲሁም የህብረት ስራ ቤተሰቦች በሙሉ የህብረት ስራ ማህበራችን በየጊዜው ለተከታዮቹ የሚያዘጋጀውን ዜናዎች፣ ሌሎችንም መረጃዎች ለመከታተል እንዲሁም ያሉትን ገንቢ ሀሳብና አስተያየት ለመስጠት ይረዳው ዘንድ የህብረት ስራ ማህበራችን የማህበራዊ ትስስር ገጾችን ላይክ፣ ፎሎ፣ ሰብስክራይብ በማድረግ እንድትከታተሉን እንጋብዛለን።